ሽመልባ መድኃኔዓለም ቤተ ክርስቲያን ከአዲስ አበባ 187 ኪሎ ሜትር ርቀት በኋላ ሽሬ ከተማ ይደርሳሉ። ከሽሬ ሽራሮን አልፈው የኤርትራውያን የስደት ካምፕ የሆነውን ሽመልባ ውስጥ መድኃኔዓለም ቤተ ክርስቲያንን ያገኛሉ። በዚህ ካምፕ ከ13000 በላይ ስደተኞች አሉ። በለስ ሲቀናቸው እድል ሲገጥማቸው ወደ አሜሪካና ካናዳ ይሄዳሉ። አለበለዚያም ከአገራቸው ወጥተው ያሰቡበት ሳይደርሱ በረሃ ላይ ይቀራሉ። በዚህ ደብር ሰንበት ትምህርት ቤት ተቋቁሞ እርስ በርሳቸው እየተማማሩ ናቸው። የወንጌል ጥማትን የቤተሰብ ናፍቆትን ችለው አገልጋዮችን ጋብዘው እንዲያስተምሯቸው ቢፈልጉም የገንዘብ ችግር ገጥሟቸው በረሃ ላይ በእምነታቸው ጸንተው መድኃኔዓለምን ይማጸናሉ። እነዚህ ትጉሃን ስደተኞች ለእምነታቸው ያላቸው ፍቅር፣ ለሰው ያላቸው አክብሮት የሚደንቅ ነው። በዚህ ቦታ ወንበራቸውም ሆነ አልጋቸው ከድንጋይና ካፈር የተሰራና የሚያምር ነው። ስፍራው እጅግ ሞቃት ነው። በዚህ ቦታ ዱቄት አምጥተው ሊጥ አብኩተው ምጣድ አስምተው እንጀራ የሚጋግሩትም ሆነ ወጥ የሚሰሩት በአብዛኛው ወንዶች ናቸው። ምግባቸውም ጣፋጭ ነው። ችግር ዘዴን ይፈጥር የለም እንዴ እንደ ተባለው። በዚህ በሽመልባ መድኃኔዓለም ቤተ ክርስቲያን እጅግ በጣም ከአእምሮ በላይ የሆነ ተአምር በእግዚአብሔር ቸርነት ተሰርቷል። ታሪኩ እንዲህ ነው። ዮሴፍ የማነ ብርሃን ይባላል። የኤርትራ ስደተኛ ነው። አስመራ የተወለደው ወንድማችን ለ41 ዓመታት የእርኩስ መንፈስ የ666 አባል ነበር። 666 ማለት ስለ መጨረሻው አስከፊ ዘመን በመጽሐፍ ቅዱስ በራእይ ዮሐንስ ምዕራፍ 13 ከቁጥር 1 እስከ 18 ሲነበብ እንዲህ ይላል። ከምድርና ከባህር የሚወጣ አውሬ አየሁ፣ 10 ቀንዶች፣ 7 ራሶች፣ በራሱም ላይ የስድብ ስም ያለው ብዙዎች የሚሰግዱለት የተመረጡትንም ሳይቀር የሚያስት ከሰማይ ወደ ምድር እሳት የሚያወርድ ባለጸጋም ሆነ ድሃ ጌቶችና ባሪያዎችን በእጃቸውና በግንባራቸው ምልክትን የሚሰጥ ምልክት የሌለው ማንም ሰው ሊገዛ ወይንም ሊሸጥ የማይችል በምድር ላይ የነገሰ አውሬ ነው። የአውሬውም ቁጥር የሰው ቁጥር ነው። ቁጥሩም 666 ነው ይለናል። እርሶ ሙሉን ያንብቡት። ወንድማችን እንደ ገለጸልን በእናቱ ማኅፀን እያለ የእርኩስ መንፈስ አደረበት። ምግቡ እሳትና አመድ ነበር። የግብረ ሰዶምን ግንኙነት በምሥራቅ አፍሪካ አስፋፍቷል። ኤልሳዶር የተባለችው እርኩስ መንፈስ ተቆጣጥራው ለአእምሮ የሚከብድ ተግባራትን አሰርቷለች። ምን የምታምር ድንግላዊ ሴት ብትመጣለት አይነካትም፣ ልክ እንደ ሰዶማውያን። ኦሪት ዘፍጥረት ምዕራፍ 19 ዝሙትን የሚፈጽመው ከወንድ ከጅብ ከውሻና ከአራዊት ጋር ነው። በአንድ ቀን 24 ጊዜ ዝሙትን ይፈጽማል። ወንድማችን ሁመራ ላይ የሦስት ቀንና የ15 ዓመት ሬሳ ከአመድ ጋር እጅግ የሚሸትና የሚከረፋ ከሌሊቱ 6 ሰዓት ላይ በጥብጦ ጠጥቷል። አያድርስ ነው። ከውቅያኖስ በመጣ እርኩስ ቅመም ታቱ ተሰርቶለታል። አንዳንዶቻችን ሳይገባን እጃችንን፣ ደረታችንን፣ ጀርባችንን ታቱ በተለያየ አራዊትና እንስሳት ዐይነት እንነቀሳለን። በውኑ ይህ ተገቢ ነውን? ወንድማችን ዮሴፍ ምን ያደርግ እንደነበርና አሁን ያለበትን ሁኔታ ከቃለ መጠየቁ በጥሞና እንከታተል። ስሜ ዮሴፍ ለማና ብርሃን ይባላል። ለ41 ዓመት ያው በመንፈስ ስሰቃይ የነበርኩ ነው። በዲያብሎስ መንፈስ ያው የመንፈሷ ስም ኤልሳዶር ነው የምትባለው። ከነ ጭፍራዋ 11 ናቸው። በእናቴ ማኅፀን ነው መንፈሷ ያረፈችው፣ እኔ ልብ ላይ ያረፈችው እና ከእኔ ጋር ሁና አድጋ ከአስመራ ጀምሬ ከተወለድኩበት ቦታ ኤርትራ ውስጥ እስከ ኢትዮጵያ፣ እስከ ሱዳን፣ እስከ ኬንያ፣ እስከ ጅቡቲ እነዚህ ኤስት አፍሪካዎች ዞር ነበረ። እስከ መጨረሻ በስደት እንዲሁም በአንዳንድ ሁኔታዎች መንፈሱ እያዘዙ ከዛም አልፎም አንዳንድ ነገሮች ለምሳሌ በዝሙት ዙሪያ ስሜ ከጅብ ጋር ከውሻ ጋር ከወንድ ጋር አስፈላጊ የሆኑ ነገሮች ሳለን አላደርግም ካልኩን እዛ ነው ይመስል እናታወቃለን። የግድ ግን ይህን ነገር ሳለን እንዳልታወቅ እንዳልረበሽ ደግሞ ግዴታ ነው።
በአጠቃላይ ለ41 አመት ይሄንና ይሄውላ ይወሳደር አንድ ጊዜ ነው ዝሙት በቀን ውስጥ ምፈጽሙ 24 ጊዜ ነው ማለት ነው። በአንድ ቀን ውስጥ 24 ዝሙት ከዛ ሰዓት ነው የምበላው አመድ ነው የምበላው የሽንት ቤት ሽንቶችን ነው የምጠጣው። ይሄንን ለመግለጽ ፈልጋለሁ። በ666 ዙሪያ የሚመራችሁ ነገር ቢኖር ኩማራ ውስጥ ነው የተደረገው። የሶስት ቀን ሬሳ አለ። የ15 አመት ሬሳ አመድ እጄን ውስጥ ገብቶ ማለት ነው ወደ ውስጥ ገብታውጥቼ በጣም የሚሰለፍጥ ነው በጣም የሚሸት ነው። እሱን በጥቼ ከሌሊቱ 6 ሰዓት ልክ ወደ ለንቁጣጣሽ የሚያነጋ ሌሊት ነው ይሄንን ነገር ተበጥብጦ የተጣውት። ከዛ በኋላ ዶሮ ገዝቼ ነበር እንዲታረድ በሳፍናኤል ሲም ስለተባለ በሳፍናኤል ሲም ዶሮን አረጂ እንደተጣሁኝ ይነግራቸዋል። እንኬልሳዶ የመጀመሪያ ቋንቋ ይልሳል እዚህ ቋንቋው ይልሳል ይባል ይልሳል አሳሳ ቋንቋ ለሰካቱ ይሰላል አላላ ሳላጋ ዶሮ ይልሳል አላሳት ሰዓት ማስ ወለ ካሳት ወብለካ ይሄ ይልሳል የመናም ቃል ቋንቋ በትክክለኛ የምንረዳበት አሁን የምንናገረው አይነት ቋንቋ ከመናቀም መንፈሶቹ ጋር የምንናገረው መናፍቃኖች ይልሳል ብለው በትክክለኛ መንገድ የሚያወጡ ቋንቋ እኛ ከመንፈሶች ጋር የምንረዳበት በትክክለኛ ቋንቋ ሰዎች አሉ። የአውሬው ምልክት ነው ገና ነው ራዕይ 13 ላይ ያለ ቃል ነው እና 666 አንተ ምልክቱን እያሳየ ተነሽ አሁንም እንዳለ ብዙ ሰዎች እየተቆጣጠረ እንደሆነ እና ወደ ቤተክርስቲያን ወደ እግዚአብሔር ቢቀርቡ መፈወስ እንደሚችል ይሄ 666 ቁጥር በትክክለኛ መንገድ መንስኤውና መነሻው ውቅያኖስ ውስጥ ነው። ብዙ ነገሮች ተደርጎልኛል። በሆዴ ውስጥ ብዙ የቀዶ ጥገና ይሁን በአንዳንድ ምልክት አሁን ምልክቱ በማይደረግ ነው የተባፍንጫዬ ባፌ በመቀመጫ ውስጥ የሚገባ ቱቦዎች አሉ። ያም ሁሉ ተደርጎ ነው በትክክለኛ መንገድ እዛ ውስጥ ስንገባ አንዳንድ ያው መንፈሱ አገልጋዮች እዛ ያሉት 666 ግንባራቸው ላይ እንዳለ ልመሰክርላችሁ ፈልጋለሁ። በዚህ አጋጣሚ በትክክለኛ 666 ከተደረገልኝና ምን ሁሉ ነገር ከተስተካከለ በኋላ ኤልሳዶር ነው የምታዘኛቸው ዳይሬክት መንፈሱ ከውቅያኖስ የሚመጣ ትእዛዝ የልሳን መልእክት ዳይሬክት ነበር ኮሚኒኬት ማድረገው። እሷ ራሷ የ666 ምልክት አላት ግንባሯ ላይ በውስጡ የህንድ ኩል ነው። የህንድ ኩል ላይ በትክክለኛ መንገድ ተደግሞ ስራ ስርና ከውቅያኖስ የሚወጡ ቅመሞች አሉ። ይሄ ሁሉ የተደረገ ነው ለ41 አመት ከተደረገ በኋላ። እዚህ ጋር አይታየም የ666 ቁጥር አለ እዚህ ጋር። አሁን እኔ ተፈውሻለሁ ስመታው ግን 666 ይወጣል። ከዚህ በፊት ግን 666 ከመደረጉ በፊት ሰማያዊ ነገር አለ ለ666 የሚቀበር ነገር አለ እዚህ ውስጥ እዚህ ጋር አለ። ይሄኛው ውስጥ ነው ያለው አሁንም መክኗል። ይሄም እዚህ ውስጥ አለ እዚህ ውስጥ ገብቷል። ይሄ ከገባ በኋላ ነው ከሳምንት በኋላ የ666ቱ በትግራይ ክልል ሁመራ አካባቢ ላይ የተደረገልኝ። አሁን በትክክል አይታይም አይደል እንዴ? ይታያል እንዴ? አይታይም ስመታው ከአንድ ከ 10 ደቂቃና ከ20 ደቂቃ በኋላ ይወጣል። ምንም ችግር የለውም ልክ ሲወጣ እናየዋለን ማለት ነው። ይሄ ሁኔታ እንዲ እንዳለ ይሄ ህይወት ነበር ስለቆየ ነው። ይሄ 666 የሚገርም ነው። ቀደም ስንቀርጸው ባዶ ነበር አሁን ግን ጎልቶ በደንብ አድርጎ ይታያል። 666 ቁጥሮች ይታያሉ። ይታያል ይታያል። ለወንድማችን ዮሴፍ ለመዳኑ ምክንያት መክፈልት ነው ከቅዳሴ በኋላ የሚሰጠን ትንሽ ዳቤ። እኔ አፈዋውሲ አንድ የቤተ ክርስቲያን አባል ልጅ የነበረ ነው መክፈልት እያመጣ ሲሰጠኝ ምግብ ስለማንበላ እኔ ምግብ አልበላም በህይወት እበላሉ እተፈዋለሁም። እኔ ስፈወስ ያ ከቤተ ክርስቲያን የሚያመጣው የሐዋርያቶች ጾም ነበረ ባስታውሰው እና ያመጣ ሲሰጠኝ ያመክፈል ትንሽ እበላለሁ። ከሳምንት በኋላ እንዳይጠጋኝ ጠየቁት። አቃጠለኝና እንዳይጠጋኝ መቃጥ ቀረበኝ አልኩት። ካልኩት በኋላ ከዛ ታሰረልኝ። መድኃኒዓለም ምንጭ ስለኔ አዘጋጅቶት ስለነበረ ሁሉ ነገር አሰረልኝ። በአሁኑ ሰዓት ወደ አሜሪካ ለመሄድ በበረራ መስመር ላይ ነው ያለሁት። ሁለት ቀን በኋላ በራለሁ። በእምነት ከቀረብን እግዚአብሔር በአንድም በሌላ መንገድ ማዳን ይችላል።
የሚሳነው ነገር የለምና ወንድማችን ዛሬ በመድኃኔ ዓለም ቸርነት ተፈውሶ ስጋው ደሙን ተቀብሎ አሜሪካን አገር ይገኛል። ከዚህ ቃለ መጠይቅ ብዙ ነገር ልንማር ይገባል። ጊዜው አውሬው የሰለጠነበት ዘመን ነው። በአዲስ አበባ ከተማ ግብረ ሰዶምነት በጣም አድጓል። ሕፃናቶችም እየተደፈሩ ናቸው። ወንድ ከወንድ ጋር፣ ሴት ከሴት ጋር መዝናኛ ቦታ ያለ ፍርሃትና ያለ እፍረት ሲሳሳሙ እየታዩ ነው። ቅጥ ያጣ አለባበስ፣ አላስፈላጊ ፊልሞችና ጥንቆላ ተስፋፍቷል። በኢትዮጵያውያን የዝሙት ፊልም ተሰርቷል። ይህ አሳፋሪ ተግባር ነው። ኢትዮጵያ የሃይማኖት፣ የታሪክ፣ የቅርስና የአኩሪ ባህል ሀገር ናት። ስለዚህ መንግሥት፣ የሃይማኖት አባቶችና ወላጆች ከፍተኛ ትኩረት እንዲሰጡበት አደራ አደራ እንላለን። እባብን በእንጭጩ እንዳሉት አበው እግዚአብሔር አምላካችን ቃል ኪዳን ስለ ሰጣት ስለ መብርሃን ብሎ ኢትዮጵያን በቸርነቱ ይጠብቅልን።